ሰላም ጤና ይስጥልን ወደኛ ቲዩብ ተመልካቾቻችን ከየኛ ቲዩብ ለሰዓቱ ወዲያዝናቸው የተመረጡ ዜናዎችን እናልፋለን ከዜናዎቹ ጋር ቴዎድሮስ ይፋብሪያችሁ ቆያለሁ በዛሬው ዜናችን ከያዝናቸው መካከል ሌተናል ጀነራል ባጫ ደብሌ ስላልተያዙትና እየተፈለጉ ስለሚገኙ የህወሓት አመራሮች ማብራሪያ ሰጥተዋል በተናጠል ሰንባይ ተክሱም እነ ጌታቸው ረዳና ደብረጽዮን ገብረ ሚካኤልን በማስተስ ላይ እንደሚገኙ ተናግሯል ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን በወለጋ ተገኝተው ንግግር ማድረጋቸውን በዛሬው ዜናችን ላይ ተካተዋል አባ ገብረ ኢየሱስ ኪዳነ ማርያም ከህወሓት መደምሰስ በኋላ አመራሮችን ከዋልድባ ገዳም ጋር ያያይዘው የተናገሩት ንግግር በዛሬው ዜናችን ተካቷል አብራችሁ እንድትቆዩ ባክሮት እየጋበዝኩኝ ወደ ቀዳሚው ዜና አለፍኩኝ የኤፌድሪ መከላከያ ሰራዊት በሀገራዊ ክብራችንና በህልውናችን ላይ የጦርነት ነጋሪት የጎሰሙ ከሃዲ ዘራፊና ቀቢጸ ተስፋ የጁንታ ስብስቦችን ያሳፈረ ጽኑ ኃይል ነው ሲሉ ሌተናል ጀነራል ባጫ ደብሌ ገለጹ። ሌተናል ጀነራል ባጫ ከመከላከያ ሚዲያ ጋር በነበራቸው ቆይታ የሰራዊቱን አሁናዊ ግዳጅና ተያዥ ጉዳዮችንም አንስተዋል። ሰራዊቱ የተፈጸመበትን ክደትና ጥቃት ቀልብሶ እየተሰዋ እየቆሰለ እየደማ በዘርፈ ብዙ ፈተናዎች መሃል ዋጋ እየከፈለ ሀገር አድኗል ብሏል። የጁንታው ከፍተኛ አመራሮች ሰራዊታችን አይገባበትም ብለው ከተማመኑበት ዋሻ ድረስ በመዝለቅ ተተደበቁበት በማውጣት ለህግ በማቅረብ ላይ ሲሆን ቀሪና ተፈላጊዎችንም በከፍተኛ ወኔና ጀግንነት በማድል ላይ ይገኛልም ብሏል። ጆንታው ከሰሜን እዝና በትግራይ ክልል ከሚገኙ የመከላከያ ተቋማት ዘርፏቸው የነበሩ ተሽከርካሪዎችን ነዳጅ ተተኳሾች የህክምና ቁሳቁሶችና መድኃኒቶች የቢሮ መጠቀሚያዎች ዱቄትና ስኳር እንዲሁም የተለያዩ ወታደራዊ ንብረቶችን አርቀው ከደበቁበት በማውጣት ወደ አገልግሎት የመመለስ ስራዎች በመሳት ላይ እንደሚገኝም ገልጿል። የሰሜን እዝን ጨምሮ በክልሉ ይገኙ የነበሩ የተቋሙ ማሰልጠኛዎች የሰሜን አየር ምድር የውጊያ ድጋፍ አገልግሎት ቢሮዎች ካምፖችና ዲፖች እንደ አዲስ በመገንባት ላይ ናቸው ብሏል። ካዲዎች ሊባን የማይደግፈው ሃይማኖታቸውንና ሰራዊቱን እንደ ልጁ የሚያዩ የትግራይ ህዝብ ጁንታው ባደረሰው ከፍተኛ ውርመት ተጠቂ በመሆኑ አርሶ አደሩ ከቃጠሎ የተረፈውን ሰብሉን እንዲሰበስብ ከተሚውም ወደ ነበረው የተረጋጋ ህይወት እንዲመለስ ሰራዊቱ በትጋት በመስራት ላይ እንደሚገኝም ገልጿል። የገጠሩ አርሶ አደር የካሃዲዎች ግፍ ገፈት ቀማሽ የነበረ በመሆኑ አቀባበሉ የላቀ ቢሆንም በአንዳንድ የክልሉ ከተሞች የሚገኙ ወጣቶች ግን በቀን ህልም ውስጥ እየባነኑ ህልውናውን ከስሞ ሞቶ የተቀበረውን ጁንታ ተመልሶ ይመጣል በሞት ሐሳብና ምኞት ውስጥ የሚጠብቅ አሉ ብሏል። የጁንታው ልሳን ሆነ ተቀላቢ የፕሮፓጋንዳ መገናኛ ብዙሃን የጦርነት ነጋሪት ከመጎሰም ጀምሮ አፍራሽ መረጃ ያሰራጩ ውሸት የነዙ በተፈጠረው ቀውስ ምክንያት የክልሉ ህዝብ የዕለት ደራሽ እርዳታ እንዳይደርሰው አሁንም የተለያዩ ውዥንብሮችን በመፍጠር ላይ ይገኛሉ ብሏል። ክልሉን መልሶ በመገንባትና ህዝቡን በማቋቋም ምዕራፍ ውስጥ ለውስጥ አምጪ ስራዎችን በትኩረት በመስራት ላይ እንገኛለን ብሏል። ሁሉንም የግዳጅ ተግባራት ዙሪያ መልስ ስራዎች ሰራዊታችን በከፍተኛ የሐላፊነት መንፈስ በህዝባዊ ባህሪው አጅቦ በመወጣት ላይ ይገኛል ሲሉ ገልጿል። ለዚህ የዚህ ጀግና ሰራዊትና የመከላከያ ተቋም መሪና አባል መሆን ታላቅ ኩራትና ክብር እንደሚያጎናጽፍም ገልጿል። የመከላከያ ሰራዊት አባል መሆን ኢትዮጵያ የምትባለው ሀገር ለአንድና ለመጨረሻ ጊዜ ተጻፋለች ያሉትን የጁንታ ስብስብ ጀሌዎች በጀግንነቱ ያሳፈረ ሰራዊት አባል መሆንም ያኮራልም ነው ያሉትም። እየተገበረ ያለውን የሪፎርም ሂደት መነሻ በማድረግ በተለይም በአሁን ጊዜ ወደ ተቋሙ ለሚቀላቀሉ አባላት ከደሞዝና ከአልባሳት ጀምሮ የትምህርትና ስልጠና ድሎች የነጻ ህክምናና የተለያዩ ጥቅማ ጥቅሞችን የተሻሻሉ በመሆኑ መልካም አጋጣሚ እንደሆነ አያይዘው ገልጸዋል። ህወሓት እንደ በጋ ደመና ሆኖ የጠፋው ከዋልድባ ገዳም ጋር አጉል ሳፋጣ በመጀመሩ ነው ሲሉ አባ ገብረ ኢየሱስ ኪዳነ ማርያም ተናገሩ። አባ ገብረ ኢየሱስ ከአመታት በፊት የዋልድባ ገዳምን
ደህንነትና ሃይማኖታዊ ተልእኮን በተቃረነ መልኩ መንግስት እየተዳፈረ ነው በማለታቸውና ጉዳዩን ለሚዲያ በማቅረባቸው ለአንድ አመት ተኩል ገደማ ለእስር ተዳርገው ቆይተዋል። በመጨረሻም የዶክተር አብይ ወደ ስልጣን መምጣት ተከትሎ ከእስር ቤት ከተፈቱ የህሊና እስረኞች መካከል አባ ገብረ ኢየሱስ ኪዳነ ማርያምና አባ ገብረ ስላሴ ወልደ ማርያም ይገኙበታል። ሁለቱ አባቶች ከእስር በተፈቱ ማግስት ለጊዮን መጽሔት በሰጡት ቃለ መጠይቅ ህወሓት አሰረን የኢትዮጵያ ህዝብ ደግሞ አስፈታን ብለው ነበር። አባ ገብረ ኢየሱስ ባሳለፍነው ቅዳሜ ለንባብ ከበቃቸው ጊዮን መጽሔት ጋር ባደረጉት ቃለ ምልልስ ህወሓት በዚህ ፍጥነት ይወርቃል ብላችሁ አስባችሁ ታውቃላችሁ ወይ ተብለው ተጠይቀው እንደሰጡት ምላሽ እንደሚጠፋ እናውቃለን ብዙም ጊዜ እንናገር ነበር ብሏል። በእውነት እኔ የአባቶች ቃል እንደማይጠፋ አውቃለሁ ሲሉ ምላሽ ሰጥቷል። ሰዓትና ጊዜው ግን አይታወቅም ነበርና ያሉትም ግን ብንብለው እንደሚጠፉ ተነግሯቸዋል ብሏል የሃይማኖት አባቱ። በመሰረቱ ህወሓት ያጠፋው የዋልድባ ገዳምን አርሳለሁ ብሎ ከተሰለፈ በኋላ ነው። ከዚህ ጊዜ ጀምሮ ቤተ መንግስታቸው እየፈረሰ እየተሸረሸረ ሄዷል ብሏል። 2004 ዳራ አካባቢ እንቅስቃሴውን የጀመርነው ከዛ ጊዜ ጀምሮ ቤተ መንግስቱ እየታመሰ ነበር ብሏል። መነኮሳት ቤተ መንግስቱ ገብተው ከወጡ በኋላ ሰላም አልነበራቸውም ብሏል። የነመለስና የአባ ጳውሎስ የአቡነ ዮሐንስ አማማትና ሌሎችም ጤና እንዳልነበረውም ገልጿል። ነገር ግን ቀሪዎቹ ልባቸው ተደፍኖ እንደነበረም አያይዘው ገልጿል። መነኮሳትን ከማሳደድ ወደ ኋላ ያላሉት ከዚያን ጊዜ ጀምሮ መነኮሳትን ያሳድዳሉ፣ ይደበድባሉ፣ ቤት ይፈትሻሉ፣ አፍነው ይወስዳሉ፣ ይገላሉ ሲሉም ቃላቸውን ሰጥቷል። ከዛን ጊዜ ጀምሮ መንግስቱ ፈርሷል፣ የአቶ ኃይለ ማርያም መንግስት እንደታየው ባዶ ነበር ሲሉ የለም ማለት ይቻላል ሲሉም አያይዘው መልስ ሰጥቷል። ማስተዳደርም ሆነ መግዛት እንዳልቻለም በምላሻቸው ገልጿል። የተከበራችሁ ተመልካቾቻችን አባ ገብረ ኢየሱስ ኪዳነ ማርያምን ሙሉ ቃለ ምልልስ ይዘን የምንመለስ መሆኑን በአክብሮት ከወዲሁ ለመግለጽ እንወዳለን። የወለጋ ህዝብ ለኦሮሞ ህዝብና ለኢትዮጵያ ነጻነትና ህልውና ተምሳሌት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ተናገሩ። ደምቢዶሎ ሙጊዶሎ አስፋልት ኮንክሪት መንገድ ግንባታን የማስጀመር ስነ ስርዓት ጠቅላይ ሚኒስትር ዶክተር አብይ አህመድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ ቀዳማዊት እመቤት ዝናሽ ታያቸው፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ሌሎች የስራ ኃላፊዎች በተገኙበት በደምቢዶሎ ከተማ ተከናውኗል። መንገዱ 50.9 ኪሎ ሜትር ርዝመት ያለው ሲሆን በፌደራል መንግስት ወጪ በ1.6 ቢሊዮን ብር ይካሄዳልም ተብሏል። ግንባታውን በ3 አመት ተኩል ለማጠናቀቅ ኮንትራክት የወሰደው የቻይናው ሬልዌይ ሰርቬይ ግሩፕ ሲሆን በመንገዱ ፕሮጀክት ማስጀመሪያ መርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት የወለጋ ህዝብ ለኦሮሞ ህዝብና ለኢትዮጵያ ነጻነት ህልውና ተምሳሌት ነው ብለዋል። በአካባቢው የሚገነቡ ፕሮጀክቶች ወለጋን ከአጎራባች የሀገሪቱ ክፍሎችና ሀገራት ጋር ለማገናኘት የታሰበ መሆኑንም ተናግሯል። አካባቢው የበርካታ ጀግኖች መፈጠሪያ መሆኑን አንስተው አብዲሳ ጋር ለኢትዮጵያ አንድነት ዋጋ የከፈለ በአካባቢው የተወለደ ጀግና ዘላለም ታሪክ የሚያስታውሰው መሆኑንም ጠቅላይ ሚኒስትሩ ገልጿል። ቀስ ጉዲና ቱምሳ ኢትዮጵያዊ ማርቲን ሉተር ነው ሲሉም ገልጸዋቸዋል። የወለጋ ህዝብ የነጻነት ታጋይ ቢሆንም በመሰረተ ልማት ላይ ተጠቃሚ ሳይሆን መቆየቱንም አያይዘው ነው የገለጹት። በመሆኑም ለአካባቢው ልዩ ትኩረት በመስጠት እየተሰራ ይገኛል ብሏል። ለአካባቢው ሰላምና ጸጥታ በመጠበቅ ልማት እንዲፋጠን ህብረተሰቡ የበኩሉን ድርሻ እንዲወጣም ጥሪ አቅርቧል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ወለጋ የታዋቂዎችና የሀገር ባለውለታ አካባቢ መሆኑንም አንስተዋል። የሰላም ጸጥታ ችግሮችን ለመፍታትና ለህዝቡ ተጠቃሚነት አንድነት እንሰራለንም ብሏል። ለመለወጥና ለሀገር አንድነት ግንባታ ጊዜው አሁን ነው ሲሉ መልዕክታቸውንም አስተላልፈዋል። በቤንሻንጉል ጉሙዝ ክልል በአዳቡል ድማሉ ወረዳ በደልቲ
ኮንቦርሽና በዮንግ ቀበሌዎች በየር መሰረት አድርገው ህይወት ባጠፉ 89 ግለሰቦች ላይ እስከ 23 አመት ድረስ በጽኑ እስራት እንዲቀጡ ተወሰነ። የፌደራል አቃቤ ህግ በነዳዊት አብዲሳ መዝገብ ክስ ካቀረበባቸው 117 ሰዎች መካከል በ89ኙ ላይ እንደ ወንጀል ተሳትፏቸው ከ7 እስከ 23 አመት ጽኑ እስራት እንዲቀጡ ወስኖባቸዋል። ቅጣቱ ሊጣል የቻለው ተከሳሾቹ በናሴ ወር 2010 ዓ.ም ምረት በቤንሻንጎል ጉሙዝ ክልል በአዳቡል ድማሉ ወረዳ በደልቲ ኮንቦርሽና በዮንግ ቀበሌዎች በየርን መሰረት አድርገው በፈጸሙት ወንጀል የ30 ሰዎች ህይወት እንዲያልፍ 13500 ነዋሪዎች ከቀያቸው እንዲፈናቀሉና 1396 ቤቶች እንዲቃጠሉ በማድረጋቸው እንደ ወንጀል ተሳትፈዋቸው በወንጀል ህጉ አንቀጽ 240 እንዲሁም 539 ሀሰል ክስ ተመስርቶባቸው እንደቆየም ተገልጿል። ጉዳዩ ቀርቦለት የነበረው የፌደራሉ ከፍተኛ ፍርድ ቤት ተዘዋዋሪ ወንጀል ችሎት የክርክር ሂደቱ ተጠናቆ የካቲት 5 ቀን 2013 ዓ.ም ምረት በዋለው ችሎት በሰጠው ፍርድ መሰረት በ89 ተከሳሾች ላይ እንደተሳተፈው ደረጃ ጥፋተኛ መሆናቸውን አረጋግጦ ከሰባት እስከ 23 አመት ጽኑ እስራት እንዲቀጡ ወስኗል። አቃቤ ህግ በቀጣይም በተለያዩ ቦታዎች በንጹሃን ላይ በፈጸሙት ወንጀል ዙሪያ የሚያካሂዳቸውን ምርመራዎች ውጤታማነት በማረጋገጥ የህግ ተጠያቂነትን በማስፈንና የህዝቡን ሰላም መረጋጋት ለማረጋገጥ በሚደረግ ጥረት ውስጥ የህግ ይጣለበትን ኃላፊነት ለመወጣት ተገቢውን ጥረት የሚያደርግ መሆኑንም ገልጿል። ህዝቡ ወንጀል አድራጊዎችን በማጋለጥ መሸሸጊያ በማሳጣት የራሱ ሚና እንዲጫወትም ጥሪ አቀርበዋል።